ችግር መግጠሙ ተነግሯል። ባልደረባችን ጀማል ታመነ ተጨማሪ መረጃ በስልክ አድርሶናል። ተከታትለን እንመለስ። አመሰግናለሁ። እንግዲህ በዛሬ ጠዋት ላይ ነበረ ወደ ጅግጅጋ ከተማ የመጣ ነው ደግሞ በዋናነት የሰላም ኮንፈረንስ ወይም ጉባኤ አለ በሚል እሱን የዘገባ ሽፋን ለመስጠት ነው። እንግዲህ ባሳለፍነው ሁለት ሳምንታት ውስጥ በተለይ ክልሉ መንግስት ተቃውመው የመጡ ኃይሎች ነበሩ። እነሱንም ዋልታ ሽፋን መስጠቱ ይታወሳል። እነሱ ኃይሎች የሚያነሱት ምንድን ነው? በተለይ በክልሉ ላይ ለሚስተዋለው የጸጥታ ችግርም ሆነ የተለያየ መልካም አስተዳደር ጥያቄዎች የክልሉ መንግስትን ተጠያቂ ያደረጉበት ሂደት አለ። እሱ መሰረት አድርገን ደግሞ የሚዛናዊን ዘገባ ለማስተላለፍ ዋልታ የተለያዩ ጥረቶችን አድርጎ ነበር። የክልሉ የሚመለከታቸው አካላትን ለማናገር ጥረት አድርገን ነበረ። ያው በዛሬው ዕለትም ይህንን የሰላም ኮንፈረንስ ምክንያት በማድረግ ሚዛናዊ የሆነ መረጃን ካስተላለፍነው አንጻር ጥያቄ ለማቅረብ ለክልሉ መንግስት ነበር ወደ ጅግጅጋ ያመራ ነው። ግን ከአውሮፕላን ወርደን ወደ ከተማው በምናመራበት ጊዜ የክልሉ ጸጥታ ኃይልና እንደዚሁም ደግሞ የመከላከያ ሰራዊት ሲያንዣብብ ተመልክተናል። በሁለቱ ኃይሎች መካከልም አንጻራዊ የሆነ ውጥረት አስተውለን ነበረ። ከዛም እንግዲህ የከፍተኛ የሆነ የደህንነት ወይም የጸጥታ ኃይል ተሰማርቶ በከተማው እንቅስቃሴ ሲያደርግ ተመልክቻለሁ። እኔ በበኩሌ እንግዲህ የጸጥታ ኃይሉ ብቻም አይደለም፣ የክልሉ ወጣቶችም እንደዚሁ ድንጋይ መወራወር እንደዚህ ነበረ። በጣም ከፍተኛ የሆነ ውጥረት ላይ ነበር ጅግጅጋ በዛሬው ዕለት። ከዛም ባለፈ እንግዲህ እኛ ከአውሮፕላን ነበር የወረድነው። ተመልሰን ወደ አውሮፕላን ለመመለስ አሁን አየር መንገድ ላይ ነው የምንገኘው። አውሮፕላን ጣቢያ ላይ ተመልሰን ወደ አዲስ አበባ ለመመለስ ተገደናል ማለት ነው። እንግዲህ የሄድንበት ዘገባም በዚሁ መልኩ ነው የተቋጨው። አውሮፕላን ማረፊያም ከገባም በኋላ የተለያዩ ባንክን የመሰሉ ተቋማት የመዘረፍ በየቤቱ አይነት የመግባት ወጣቱ በስሜታዊነት እንደዚሁ ከተማው ላይ የአለመረጋጋት ሁኔታ እንዳለ ነው ያስተዋል ነው። በተለይ መከላከያ ሰራዊት መግባትን ተከትሎ የክልሉ ልዩ ኃይል የሚባለው የጸጥታ አካልም እንደዚሁ ከፍተኛ የሆነ ጥንቃቄ ላይ ነው ያለው። ይህ በጣም ወደ ከፋ ደረጃ የሚሄድ ይመስላል፣ በጊዜው ካልተቋጨ ወይም መፍትሄ ካላገኘ ማለት ነው። አጠቃላይ የነበረ መረጃ ይህን ነው የሚመስለው። በተፈጠሩላቸው ምቹ ሁኔታዎች ራሳቸውን ከመቻል አልፈው ለሌሎች የስራ እድል መፍጠር ያስቻላቸውን ስኬት በማስመዝገብ ላይ መሆናቸውን በጅግጅጋ ከተማ የተዘዋዋሪ ብድር ፈንድ ተጠቃሚ ወጣቶች ለዋልታ ቴሌቪዥን ተናግረዋል። የከተማው አስተዳደር በበኩሉ ከተዘዋዋሪ ብድር ፈንድ በተገኘ 60 ሚሊዮን ብር በ54 ማህበራት የተደራጁ ከ1000 በላይ ስራ አጥ ወጣቶችን ተጠቃሚ አድርጌያለሁ ብሏል። አስቻለው ጎሽሜ ወጣት አልሀዲ መሐመድ ትውልዱም እድገቱም ጅግጅጋ ከተማ ነው። ትምህርቱን አጠናቆ ያለ ስራ ከሶስት ዓመታት በላይ የቤተሰቡ ጥገኛ ሆኖ አሳልፏል። ከአንድ ዓመት በፊት ለከተማዋ ስራ አጥ ወጣቶች የተፈጠረው ምቹ ሁኔታ በመጠቀም ከዘጠኝ መሰል ጓደኞቹ ጋር ተደራጅተው ፈሳሽ ሳሙና በማምረት ስራ ተሰማሩ። አልሀዲና ጓደኞቹ በጠንካራ ሰርቶ የመለወጥ ወኔ የጀመሩት ይኸው ፈሳሽ ሳሙና የማምረት ስራ የከተማ አስተዳደሩ ያላሰለሰ ድጋፍ ያልተለየው ነውና በአጭር ጊዜ ውጤታማ እየሆኑ መጡ። እኛ ካለ ከአሁን በፊት ምንም ስራ ያልነበርን ልጆች ነበርን። እንዲሁም ብዙ ልጆች ስራ ሳይኖራቸው ከተማቸውን ጅግጅጋ ጥሎ ወደ አረብ ሀገር ወይም ሌላ ሀገር ለመሄድ ራሳቸውን ችግር ውስጥ እየከተቱት የነበሩትን ወጣቶችን አሁን ስራ ሰጥቷል። ስልጠና ተሰጠን። እንዴት እንደሚደረግ ኬሚካሎችን እንዴት እንደሚዋሃዱት ለሶስት ሳምንት ተከታታይ ተሰጥተናል፣ ስልጠና ተሰጥተናል። እኛም አልፈን ለሌላም ወጣትም ስራ እድል እየሰጠን ስለሆነ በጣም እኔ መንግስትን ማመስገን እፈልጋለሁ። የዚሁ ተዘዋዋሪ ብድር ፈንድ ተጠቃሚ የሆኑት ወጣት ሙክታር አህመድና 11 ጓደኞቹ በዘመናዊ ዶሮ እርባታ ተሰማርተው ለአመታት ለቤተሰብ ጥገኝነት ከዳረጋቸው ስራ አጥነት ከመላቀቅ አልፈው ለሌሎችም መጥቀም ጀምረዋል። መንግስት እኛ የሰጠን እርዳታና እኛ የሰጠን ኃላፊነት እኛም የኛው ኃላፊነት ወተን ለሌላው የሪቮልቪንግ ፈንድ ለሌላው እንዲስተላለፍ እኛ መስራት መጠበቅ አለብን። ስለዚህ አሁን መንግስትም ሌላ ነገር በየቀኑ እኛ ጋር ጎን ሆኖ በዶሮ እርባታ ሕክምናም ሆነ በምንድነው በማርኬት እኛ እንቁላላችን ማርኬት ለመውሰድ
ሁሉ ጊዜ ከኛ ጎን ያለው ስለዚህ እስካሁን ድረስ እኛ እየሰራን ያለው ጥሩ ነገር ነው ያገኘነው ጥሩ ትምህርት ማገኘነው ካም በፊትኛ ስራ አልነበረን ግን አሁን ስራ ያላችሁ ሰዎች ነን እና እስካሁን ድረስ ያው መንግስት ብዙ ነገር ነው ያደረገልን ዘበር መስኪን ስራ ያገኘው እየሰራው በቃ ደስታ ኑሮ እየኖርኩ ነው ደሞዝ ለሽብር ነው ከዛ ሰርቼ የውሰርኩትን ቦታ አስይዛለሁ ለምሳሌ ቤት ክራይ ከፍላለሁ ማሽሩፌን ይበላለሁ ለልጄ ልብስ ገዛላታለሁ ወተት ገዛላታለሁ እንግዲህ አልጨነቅም ደሞዝ አለኝ አይደል አልጨነቅም እዚህ ከነወጣት اسماعيل መሐመድ ማህበር ዘንድ ደግሞ ሌላ ስራ አጥነትና ድህነት የተሸነፈበት የስጌት ታሪክ አለ marka waxa weey birgi hore ፍራው ካምቦ ፊት እንደበርኩትና አሁን ያለበት ሁኔታ በጣም የማይገናኝ ነገር ነው ማለት በጣም የተለያየ ነገር ነው እኛ ያለ ስራ ተቀምጠን ነበር አሁን ግን እኛ ራሳችን አልፈን ለሌላ ወጣቶችን እንኳን ስራ እየፈጠርንላቸው ነው እንኳን የቀን ሰራተኛ በቀን እስከ 10 ሰው እናስገባው ነው ማሳላይ በጥሪት በኩልም አሁን የተሻለ ነገርን አስቀምጠናል የተዛዋሪ ብድር ፈንድ በተገኘ 60 ሚሊዮን ብር በ54 ማህበራት የተደራጁ ከ1000 በላይ የከተማዋን ስራ አጥ ወጣቶች በተለያዩ የስራ መስኮች አሰልጥኖ ማሰማራት ተችሏል የሚሉት የከተማዋ ስራ ድል ፈጠራና የምግብ ዋስትና ጽፈት ቤት ኃላፊ አቶ አብዱላሂ አብዲን ናቸው ምርታቸው እንዳይበላሽ እርሳቸው ውጤታማ እንዲሆን ልጆቹ ሞራላቸው እንዳይጠፋም ቀንና ማታ አማራሩም የከተማ አስተዳደር ክልልም ከነሱ ጋር ቅርብ ሆኖ ሞራል እገዛም እየሰጠን ያለው እነሱ ደግሞ ከነበሩ ሁኔታ ወጥቶ አሁን ደሞ ሞራላቸው ከፍ ያለ የመጣኑ የሥራ ፈላጎቱም ያደገ ነው ፕሮግራሙ በከተማው የሚስተዋለውን ሥራ አጥነት ከመቀነስ አንጻር ፋይዳው የጎላ በመሆኑ ስኬታማ ሆኖ እንዲቀጥል የከተማ አስተዳደሩ በትኩረት እየሰራ ነው ብለዋል አቶ አብዱላይ የፌደራል መንግስት ሥራ አጥነትን ለመቀነስ በተለይም ለወጣቶች ሥራ ዕድል ፈጠራ የሚውል 10 ቢሊዮን ብር ለሁሉም ክልሎችና ከተማ አስተዳደሮች ባለፈው በጀት ዓመት ማከፋፈሉ ይታወሳል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁለቱ ሲኖዶሶች መካከል እርቀ ሰላም መውረዱን ተከትሎ ዛሬ ከቀኑ 9 ሰዓት ጀምሮ ታላቅ መንፈሳዊ ዝግጅት በሚሊኒየም አዳራሽ ይካሄዳል። ከሚሊኒየም አዳራሽ በቀጥታ ወደ ተመልካቾቻችን የምናደርሰውን ዝግጅት ለማቅረብ ከስፍራው የሚገኘው ባልደረባችን አስማረ ቸኮልን በድጋሚ በቀጥታ የስርጭት መስመራችን ላይ አግኝተነዋል። አስማረ እስኪ የሲኖዶሶችን ውህደት ተከትሎ በሚሊኒየም አዳራሽ ምን አይነት ድባብ አለ የሚለውን ለተመልካቾች አድርስልን። አመሰግናለሁ ማዶት ያው እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እና በሰሜን አሜሪካ በሚገኘው ስደተኛው ሲኖዶስ እየተባለ በሚጠራው መካከል ላለፉት 26 አመታት ጥል መከሰቱ ይታወቃል። የጥሉ ምክንያት ደግሞ የአራተኛው ፓትሪያርክ ሹመትና ከሹመት እንዲነሱ የተደረገበት መንገድ ወይም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአስራር ሂደት ውስጥ የፖለቲካ ሰዎች እጃቸው ማስገባታቸው እንደሆነ ይታወቃል። ይህንን ችግር ለመፍታት ባለፉት 26 አመታት ወደ 6 ያክል የእርቅ ሂደቶች እንደተካሄዱና አስተውሳለን። ሆኖም ጠቅላይ ሚኒስትር ዶክተር አብይ አህመድ በጎጫና ያሳደሩበትና 6ኛ ደረጃ ላይ የሚጠቀሰውና 11 አባላትን ያዋቀረው የእርቅ ሂደት ግን የተሳካው ነው ለማየት ይችላል። እንደምታስታውሹ ከሐምሌ 1 እስከ 23 በሰሜን አሜሪካ የተካሄደው ግንቡንና ፍርስ ድልድይን ገንባ በተሰኘው ጉዞ አንዱ አካል የነበረው የኢትዮጵያ ኦርቶዶክስ ተዋህዶን ከሁለት ሲኖዶስ ወደ አንድ የተማከለ ስርዓት ለማምጣት የደረገው ጥረት ፍሬያማ ሆኖ ነበረ። በዚህ መሰረት የመጀመሪያው የእርቅ ስርዓት በሰሜን አሜሪካ ተካሂዶ ነበረ። ይሄም በእምነቱ ተከታዮችና በመላው የኢትዮጵያ ህዝቦች ዘንድ ከፍተኛ ድጋፍ ያገኘ ስርዓት ነበረ። ከዛ በመቀጠል ባለፈው ረቡዕ ሁለቱም ሲኖዶሶች አንድ ሆነው እርቅ ፈጽመው ወደ አዲስ አበባ መግባታቸው ይታወሳል። በትናንትናው ዕለትም ሁለቱም ፓትሪያርኮች የትውውቅና የእርቅ ሂደትም አካሄደው ነበረ። በዚህ ሂደት ውስጥ በጋራ ፎቶ የተነሱበት ሁኔታ አለ። የእርቅ ሂደቱን እና የትውውቅ ሂደቱን ደግሞ ብፁዕ አቡነ ማቲያስ እንደመሩት እናስታውሳለን። በዛሬው ዕለትም እንግዲህ ከሰሜን አሜሪካው በመቀጠልና ከትናንቱ የትውውቅ ሂደት በመቀጠል በሚሊኒየም አዳራሽ በርካታ የእምነቱ ተከታዮች ኢትዮጵያውያን እንዲሁም የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ሁለተኛው የእርቅ መድረክ ይካሄዳል ተብሎ ነው የሚጠበቀው። ዋልታ ቴሌቪዥን በሚሊኒየም አዳራሽ ተገኝቷል። በአሁኑ ሰዓት መጠነኛ ሰዎች ወደ አዳራሹ እየገቡ ይገኛሉ። በኢትዮጵያ ውስጥና በውጭ ዓለም የሚገኙ ሚዲያዎችም ይህንን ሁነት በቀጥታም ሆነ በተለያዩ የፕሮግራምና የዜና ሂደቶች ለመሸፈን ካሜራቸውን ሰድረው ይታዩኛል። ሚሊኒየም
አዳራሽ አከባቢና ሁለቱ የቦሌ መንገዶች ከፍተኛ የሆነ የጸጥታ ቁጥጥርና ክትትል ሲደረግ አይቻለሁ። በዋናነት የአዲስ አበባ ፖሊስ ኮሚሽን አባላት ተገቢውን ፍተሻ ሲያደርጉ አይተናል። ወደ አዳራሹ በመንገባበት ወቅትም የፌዴራል ፖሊስ አባላት እንደዚሁ ተገቢውን የጸጥታና የደህንነት ሁኔታ ሲከታተሉ ለማየት ችለናል። ቀድመው ይህንን ሁኔታ ለመከታተል የመጡ የህብረተሰብ ክፍሎች አሉ። 9 ሰዓት ላይ ይህ ዝግጅት ይጀምራል ተብሎ ይጠበቃል። በሁነቱን ደግሞ ዋልታ ቴሌቪዥን እየተከታተለ ወደ ተመልካቾቹ የሚያደርስ ይሆናል። አመሰግናለሁ። ማዶት አስማረ ቸኮል በቀጥታ ከሚሊኒየም አዳራሽ ላደረስከን መረጃ አመሰግናለሁ።